ሰላም ጤና ይስጥልኝ። ፒዲኤፍ ፋይል ፎርማትን ወደ ማይክሮሶፍት ወርድ እና ወደ ሌሎች ፋይል ፎርማቶች እንዴት መቀየር ይቻላል የሚለውን እናያለን። ይህንንም ኮንቨርት የምናደርግበት ወይም የምንቀይርበት የተለያዩ አማራጮች አሉ። ከነዛ መካከል ደግሞ ቀላል ነው ያልኩትን ይዤ ቀርብ ያለው መልካም ቆይታ ይሁንልን። ወደ smallpdf.com ዌብሳይት ከመጣን በኋላ ኮንቨርት ማድረጉን እናያለን። ከዛ በፊት ግን ተጨማሪ መረጃዎች ካሉ ስለዚህ ወደ ታች ወርዳለሁ። ሞስት ፖፑላር ፒዲኤፍ ቱልስ የሚል አለ። ከነዚህ ቱልሶች መካከል ደግሞ ፒዲኤፍ ቱ ወርድ አለ። ፒዲኤፍን ወደ ወርድ መቀየር አለ። እንዲሁም ደግሞ መርጅ ፒዲኤፍ ወይም ፒዲኤፎችን በአንድ ማያያዝ አለ። ጄፒጂ የተባለውን የኢሜጅ ፎርማት ወደ ፒዲኤፍ መቀየር አለ። ተጨማሪ አሉ ማለት ነው ቱሎች። እንዲሁም ደግሞ ኦል ፒዲኤፍ ቱልስ የሚል በተን አለ ማለት ነው። ይህንን ክሊክ በማድረግ ሁሉንም የፒዲኤፍ ቱልሶችን መጠቀም ወይም ማየት ይቻላል። ስለዚህ አሁን ለምሳሌ ሆነን ዘንድ ፒዲኤፍ ቱ ወርድ የሚለውን ክሊክ ላድርግ። ፒዲኤፍ እመርጣለሁ ማለት ነው። ቹዝ ፋይል የሚለውን ክሊክ አደርጋለሁ። ኮንቨርት ማድረግ የፈለኩትን ፒዲኤፍ መርጥና ኦፕን እላለሁ። አፕሎድ እያደረገ ነው። አሁን አፕሎድ አድርጎ እንደጨረሰ ደግሞ ኮንቨርት እናደርጋለን። አፕሎድ አድርጎ ጨርሷል። ሁለት አይነት አማራጮችን አምጥቶልኛል። ኮንቨርት ቱ ወርድ የሚል አለ፣ እንዲሁም ደግሞ ኮንቨርት ቱ ኤዲቴብል ወርድ ኦሲአር የሚል አለ። ስለዚህ ኮንቨርት ቱ ወርድ የሚለውን ቼክ አድርግና ከዛም ቹዝ ኦፕሽን የሚለውን በተን ክሊክ አደርጋለሁ። አሁን ኮንቨርት እያደረገ ነው። ኮንቨርት አድርጎ ጨርሷል ማለት ነው። ዳውንሎድ ማድረግ እንችላለን። ስለዚህ ዳውንሎድ የሚለውን በተን ክሊክ አደርጋለሁ። የት ላይ ሴቭ ላድርግልህ? ዴስክቶፕ ላይ ሴቭ ላለው። ዳውንሎድ አድርጎ ጨርሷል። ኦፕን ብለን ይህን ይመስላል ማለት ነው። ኮንቨርት አድርገን ዳውንሎድ ያደረግነው ፋይል ይህም ኤዲቴብል ነው። ኤዲት ማድረግ ይቻላል። ይህን ካየን በኋላ በሁለተኛ ደግሞ የምናየው ይህም ኤክስቴንሽን ኢንስቶል በማድረግ ስሞል ፒዲኤፍን ማለት ነው መጠቀም እንችላለን። ስለዚህ በግራ በኩል ኢንስቶል በስሞል ፒዲኤፍ ክሮም ኤክስቴንሽን ይላል። የስ ኢንስቶል ልና ክሮም ላይ እጭነዋለሁ ማለት ነው። ከዛም ኦፍላይን ኮንቨርት ማድረግ እችላለሁ ወይም ካለ ኢንተርኔት ኮንቨርት ማድረግ ይቻላል። ስሞል ፒዲኤፍ ኤክስቴንሽንን አግኝቻለሁ። አርቱ ክሮም የሚለውን በተን ክሊክ አደርጋለሁ። ከዛም አድ ኤክስቴንሽን የሚለውን ክሊክ አደርጋለሁ። ቼክ እያደረገ ነው ማለት ነው። ቼክ አድርጎ ከጨረሰ በኋላ ክሮም ብራውዘር ላይ ይጭንልኛል። ስሞል ፒዲኤፍ ክሮም ላይ ኢንስቶል አድርጎ ጨርሷል። ስለዚህ ከዚህ ጋር ኤክስቴንሽን ሴቲንግ ጋር ልምጣና ስሞል ፒዲኤፍን እፈልጋለሁ። ይሄው ኖት ከዚህ ጋር ነው ያለ። ከዚህ ጋር ፒን እለዋለሁ። ከዚህ ጋር ይመጣል ማለት ነው። ቶፕ ላይ ይመጣል። ስለዚህ አሁን አንድ ኮንቨርት አድርገን እናያለን። ክሊክ አደርጋለሁ። ፒዲኤፍ ቱ ወርድ የሚለውንም ክሊክ አደርጋለሁ አሁን። ከዛም ቹዝ ፋይል የሚለውን ክሊክ አደርጋለሁ። አሁንም በድጋሚ ፋይል እመርጥለታለሁ ማለት ነው። ፒዲኤፍ ፋይል ኮንቨርት ማድረግ የፈለኩትን ተመሳሳይ ናቸው ሁለቶችም። ሆኖም ግን አንደኛው ኦንላይን ሲሆን ኮንቨርት የምናደርገው፣ ሁለተኛው ደግሞ ከክሮም ኤክስቴንሽን በመጫን ነው ኮንቨርት የምናደርገው። ስለዚህ ኮንቨርት ቱ ወርድ የሚለውን ክሊክ አደርጋለሁ። ድጋሚ ቹዝ ኦፕሽን እላለሁ። ከዛም ኮንቨርት ያደርግልኛል ማለት ነው። አንደኛው ከስሞል ፒዲኤፍ .com ዌብሳይት ላይ ነው። አንደኛው ደግሞ ብራውዘር ኤክስቴንሽናችን ላይ ነው ማለት ነው። ስለዚህ ዳውንሎድ የሚለውን በተን ክሊክ አደርጋለሁ። ዲፎልት ፋይል ኔም ሰጠዋለሁ። ሴቭ ላለው። ኮንቨርት አድርጎ ጨርሷል። ዳውንሎድም አድርጎ ጨርሷል። ይህን ይመስላል ወዳጆቼ። ቪዲዮን ከወደዳችሁት ላይክ አድርጉ። እንዲሁም ደግሞ ሐሳብ፣ አስተያየት፣ ጥያቄ ካለ ኮሜንት ቦክሱ ላይ ኮሜንት ጻፉልኝ። በተጨማሪ ደግሞ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም መረጃ እንዲደርሳችሁ ሳብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ።